ሰላም ጋይስ ዌልካም ባክ። ይሄ ባይናንስ ለጀማሪዎች ፓርት 3 ቪዲዮ ነው። በዚህ ቪዲዮ ላይ ስለ ስፖት ትሬዲንግ፣ ስለ ፊቸርስ እና ስለ ማርጂንስ ትሬዲንግ በደንብ በዲቴል የምናይ ይሆናል ማለት ነው። ከዚህ በፊት ፓርት 1 እና ፓርት 2 ካላያችሁት ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ፣ ገብታችሁ እዩት። ይሄ ቪዲዮ ከተመቻችሁ ላይክ ማድረግ እንዳረሱ። በየሳምንቱ ስለ ክሪፕቶከረንሲ፣ ስለ ትሬዲንግ አሪፍ ቪዲዮዎችን እንለቅላችኋለን። ስለዚህ እንዳያመልጣችሁ ሰብስክራይብ ማድረግ እንዳረሱ። ክሪፕቶከረንሲ ትሬድ እንደምታደርጉት ገበያ በጣም ፕሮፊታብል መሆን ይችላል፣ ኦር ደግሞ በጣም አክሳሪ ሊሆን ይችላል። ይህንን ለመረዳት መጀመሪያ 3 ገበያዎችን እናያለን ማለት ነው። የመጀመሪያው ስፖት ገበያ ወይም ስፖት ትሬዲንግ እንለዋለን። ሁለተኛው ማርጂን ትሬዲንግ እንለዋለን። ሶስተኛው ደግሞ ፊውቸርስ ትሬዲንግ እንለዋለን። አሁን እነዚህ ሶስቱ ባይናንስ ላይ አቬለብል ናቸው። ልዩነታቸውን በደንብ እናያለን። መጀመሪያ ዲፋይን እናደርጋቸው። ስፖት ትሬዲንግ ምን ማለት ነው? ስፖት ትሬዲንግ ማለት አንድ ሰው ራሱን አሴት ገዝቶ በዋሌቱ ሲይዘው ስፖት ትሬዲንግ ይባላል። ለምሳሌ እኔ ባይናንስ ላይ አንድ ቢትኮይን ወይም ደግሞ ዶጅ ኮይን ገብቼ በስፖት ከገዛሁት ምን ማለት ነው? ይህንን አሴት እኔው ራሴ ኦውን የማደርገው ማለት ነው። ስለዚህ ከፈለኩኝ ባይናንስ ዋሌት ላይ ማስቀመጥ እችላለሁ። ካልፈለኩኝ ደግሞ ወደ ሌላ ዋሌት ልክ እንደ ትረስት የሚባሉ የኤክስተርናል ዋሌቶች ዊዝድሮ አድርጌ እዛ ላይ ማስቀመጥ እችላለሁ። ስለዚህ ስፖት ትሬዲንግ ላይ ሁለት ነገር ነው ያለው። አንድ ሰው በስፖት የሆነ ክሪፕቶከረንሲ ለምሳሌ ኢቴሪየም ከገዛ ወይ መያዝ ይችላል ሳይሸጠው፣ ወይም ደግሞ በኢቴሪየም ሌላ ክሪፕቶከረንሲ መግዛት ይችላል ማለት ነው። ስለዚህ ስፖት ትሬዲንግ ጀነራሊ የምንገዛውን ወይም ትሬድ የምናደርገውን አሴት እኛው ራሳችን ኦውን እናደርገዋለን ማለት ነው። ወደ ማርጂን ትሬዲንግ ስንመጣ ደግሞ ይሄው ራሱ ማርኬት ሆኖ ነገር ግን ባይናንስ የብድር አገልግሎት ይሰጠናል። ይሄ ባይናንስ ብቻ ሳይሆን የምንጠቀማቸው የትኛውም ፕላትፎርሞች ማርጂን ትሬዲንግ የሚሰጡ ከሆነ ብድር አገልግሎት ይሰጣሉ ማለት ነው። ስለዚህ ለምሳሌ እኔ አንድ ቢትኮይን ኮላተራል አስይዤ እስከ 2 እስከ 3 ቢትኮይን ተበድሬ ትሬድ ማድረግ እችላለሁ። ስለዚህ ባይናንስ ይህንን ያመቻችልኛል ማለት ነው። ይህንን ለምንድን ነው የሚያደርግልን ስንል ከባንክ ለምሳሌ አንድ ሰው 100 ሺህ ብር ተበድሮ የፈለገውን ስራ መስራት ይችላል። ነገር ግን ለባንኩ ምን ይከፍላል? ኢንትረስት ይከፍላል ማለት ነው። ባይናንስም እንደዛው ክሪፕቶ ያበድረናል ትሬድ እንድናደርግበት፣ ነገር ግን በዛ ላይ በቀን ኢንትረስት አለው። ያንን ኢንትረስት እንከፍላለን ማለት ነው። ማርጂን ትሬዲንግ ራሱ ስፖት ማርኬቱ ሆኖ ነገር ግን የምንገዛውም የምንሸጠው ተበድረን መሆን ይችላል። አሁን ባይናንስ ላይ ከገባቸው አንዳንድ ክሪፕቶከረንሲዎች አሉ 10x ተብሎ ተጽፎባቸዋል። እነሱ ባይናንስ ላይ ባይናንስ ራሱ ፕላትፎርሙ ብድር የሚያቀርብላቸው ወይም ደግሞ የብድር አገልግሎት የፈቀደላቸው ክሪፕቶከረንሲዎች ናቸው ማለት ነው። ወደ ፊቸርስ ስንሄድ ደግሞ ኮምፕሊትሊ የተለያየ ማርኬት ናቸው። አሁን ስፖት ላይ የምንገዛውን ክሪፕቶከረንሲ ወይም የምንገዛውን አሴት እኛ ራሳችን ኦውን እናደርገዋለን። ፊቸርስ ላይ ግን ኦውን ማድረግ ሳይጠበቅብን በፕራይሱ መውጣትና መውረድ ቤት እያደረግን ማትረፍ የምንችልበት የገበያ አይነት ነው ማለት ነው። እዚህ ላይ ኮንትራት ነው። ይሄ ኮንትራት ምንድን ነው? ፊቸርስ ከስሙ እንደምትረዱ ወደፊት ይሄ አሴት በሚኖረው ፕራይስ ነው ጋምብል የምናደርገው ቤዚክሊ። ስለዚህ የዛሬ ለምሳሌ ከ2 ቀን በኋላ ይሄ ፕራይስ ይወጣል ብለን ካሰብን እንገዛዋለን ይህንን ኮንትራት ማለት ነው። የዛሬ ከ2 ቀን በኋላ ያ ኮንትራት ከጨመረ እናተርፋለን፣ ከቀነሰ ደግሞ እንከስራለን ማለት ነው። አሁን ልዩነቱ ምንድነው? ፊቸርስ ትሬዲንግ ላይ ትሬድ ለማድረግ ቢትኮይን መያዝ አይጠበቅብንም። ምንድነው የምንገዛው? በቢትኮይን ባክድ የተደረገ ኮንትራት ነው የምንገዛው ማለት ነው። አሁን ልዩነታቸውን እኔና ሪቫይዝ እናድርገው። ስፖት ትሬዲንግ ማርጂን እና ፊቸርስ ትሬዲንግ። ስፖት ትሬዲንግ ላይ የምንገዛውን አሴት እኛ ራሳችን ኦውን እናደርጓለን። ስንፈልግ ማውጣት እንችላለን፣ ስንፈልግ ሌላ ክሪፕቶከረንሲ መግዛት እንችላለን። ነገር ግን ሌቨሬጅ የለንም። ማለትም $1000 ከሆነ መግዛት ያሰብነው $1000 ነው በቃ የምንገዛው በራሳችን ገንዘብ ማለት ነው። ማርጂን ትሬዲንግ ላይ ስንመጣ ተመሳሳይ ገበያ ሆኖ ነገር ግን ብድር ጠይቀን በዛ ብድር የግዢ አቅማችንን ከፍ ማድረግ እንችላለን። $1000 ካለን የ2000 ወይ የ3000 ሜቢ አንዳንዴ እስከ $5000 ድረስ አበድረውን የምንገዛውን ክሪፕቶከረንሲ ገዝተን
ማውጣት አንችልም እስክንመልስ ድረስ ብድሩን። ነገር ግን ብዙ እንድንገዛ አድቫንቴጅ ይሰጡናል ማለት ነው። ኦፍ ኮርስ ማርጂን ትሬዲንግ ላይ ግን ለዛ ለወሰድነው ብድር ኢንትረስት እንከፍላለን። ወደ ፊውቸርስ ትሬዲንግ ስንመጣ ደግሞ ከስፖት ማርኬቱ ጋር ጭራሽ አይገናኝም። የራሱ የሆነ ማርኬት አለው፣ ነገር ግን የስፖት አሴቱ እንደ ኮላተራል ነው። ስለዚህ ቢትኮይን ስንፈልግ የቢትኮይን ኮላተራል አለው። ስለዚህ እኛ ኮንትራቱን ነው የምንገዛው ማለት ነው። ቢትኮይን ሳይሆን የቢትኮይን ኮንትራት በወደፊት በሚኖረው ዋጋ ይሄን ያህል ሊኖረው ይችላል ብለን ነው ኮንትራቱን ነው የምንገዛው። ይሄ ቤዚክሊ ስምምነት ነው ማለት ነው። አሁን ቀጥታ ወደ ምሳሌ ሄደን እያንዳንዱን በምሳሌ እየገዛን ኤክስፐሪመንት እያደረግን አሳያቸዋለሁ። መጀመሪያ ባይናንስ እንገባለን። ትሬድ ከማድረጋችን በፊት ዋሌታችንን መጀመሪያ ሴትአፕ ማድረግ አለብን። እዚች ከታች የምታዩትን እቺ ዋሌት የምትለዋን ማለት ነው እሷን መንካት አለብን ማለት ነው። አሁን ስፖት አለ፣ እዚህ ጋር ፈንዲንግ የሚል አለ፣ ማርጂን ዋሌታችን አለ እና ደግሞ ፊውቸርስ ዋሌታችን አለ። እነዚህ ከላይ የምታዩቸው ነገሮች ማለት ነው እዚች ጋር ያሉት ማለት ነው። አሁን አንድ በአንድ በምሳሌ በደንብ እናያቸዋለን። ኦኬ አሁን ማርኬት የምትለዋን ነካና ስፖት ወደምትለዋ እንሄዳለን። አሁን ስፖት ላይ እኛ የምንገዛው ያለን ዋሌታችን ላይ ያለን ምንድነው USDT ነው ያለው። ስለዚህ በUSDT ፔር እንገባለን እዚች ጋር። ኦኬ USDT የምትለዋን ነው የምንነካው። ለምሳሌ እኛ መግዛት የፈለግነው ሌትስ ሴይ ሺባ ኢኑ ነው እንበል። ለምሳሌ ነው እዚህ ጋር ማሳያችሁ። ኦኬ ባይ የሚለውን እንገባለን። እኛ መግዛት የፈለግነው ለምሳሌ $20 ሺባ ኢኑ ነው ማለት ነው። ይሄን ያህል አማውንት ሺባ ኢኑ ይገዛልናል። ጀስት ባይ ነው የምንለው። አሁን እዚች ጋር የምታዩት ነገር ምን አለች መሰላችሁ? እዚች ጋር ማለት ነው በይሄን ያህል ዋጋ ነው ሸጣለ ያለው። ስለዚህ እኛ አስቸኳይ ስለሆነ ቀጥታ ከዚህ ነው መግዛት የምንፈልገው። ምን እናደርጋለን? ራሱን ክሊክ እናደርገዋለን። ክሊክ ስናደርገው አያችሁ ፕራይሱን እታች ያለውን ያመጣልናል። ባይ አልኩት ነው። ኦኬ ሰክሰስ አለኝ። አሁን ዋሌታችን ላይ ተመልሰን ስንገባ በፊት USDT ብቻ ነበር፣ አሁን $20 ሺባ ኢኑ አለን ማለት ነው። ኦኬ ይሄ ስፖት ትሬዲንግ ነው። በቃ በጣም ሲምፕል የሆነ በጣም ቀላል የሆነ ትሬዲንግ ማለት ነው። አሁን ይሄንን ሺባ ኢኑ ከፈለግን እዚህ ላይ ማስቀመጥ እንችላለን። ከፈለግን ዊዝድሮ ብለን ደግሞ ማውጣት እንችላለን። ሺባ ብለን አድሬሳችንን አስገብተን ማውጣት እንችላለን። ይሄ ስፖት ትሬዲንግ ይባላል። ከፈለግን ደግሞ ሺባ ወደ ሌላ ኮይን ቀይረን ድጋሚ ሌላም ደግሞ መግዛት እንችላለን ከስፖት ላይ ማለት ነው። ይሄ ቀላል ነው። እንሽጠው። ስንሸጠውም ተመሳሳይ ነው። አሁን እኛ መሸጥ የፈለግነው በUSDT ስለሆነ USDT የምትለዋን ክሊክ እናደርግና ሴል የምትለው ውስጥ እንገባለን። እኛ አስቸኳይ ስለሆነ ቅድም በሊሚት ስላየን አሁን በማርኬት ላሳያችሁ። በማርኬት ቶሎ 100% ሽጥልኝ ስለው ቶሎ ይሸጧል ማለት ነው። እዚህ ጋር ሸጠው ሰክሰስ አለን። ኦርደር ሂስትሪ ላይ ብንገባና ብናየው ይሄን ያህል ሺባ ኢኑ ተሽጧል ይለናል ማለት ነው እዚች ጋር። ኦኬ አሁን የሸጥነው ነው። ኦኬ በዚህ መልኩ ስፖት ትሬድ ማድረግ እንችላለን ማለት ነው። አሁን ደግሞ እስቲ ማርጂን እንዴት እንደሆነ ደግሞ ላሳያችሁ። ኦኬ ማርጂን ትሬድ ከማድረጋችሁ በፊት ኦፍ ኮርስ መጀመሪያ ወደ ማርጂን አካውንታችሁ ማስገባት አለባችሁ። አሁን ይሄኛው ማርጂን ዋሌታችን ነው። እንደምታዩት እዚህ ጋር አሁን 00 ነው የሚለው፣ ምንም የለንም፣ ባዶ ነው። ስለዚህ አሁን እናስገባበታለን ማለት ነው። አሁን እሱን ለማስገባት ወደ ምን እንመጣለን? ስፖት ጋር እንመጣና ትራንስፈር እንለዋለን። አሁን ከየት ነው የምንልከው? ከስፖት ዋሌት ነው። ቱ የሚለውን ደግሞ ወደ የት እናመጣዋለን? ወደ ማርጂን። ይሄ ክሮስ ማርጂን የሚለውን የመጀመሪያውን ኦፕሽን ስንነካ አሴቱ ደግሞ ቢትኮይን ስለሌለን አሁን በUSDT ነው የምንፈልገው። ስለዚህ ይሄን ያህል USDT የምትለዋን እንነካለን። መላክ የፈለግነው ለምሳሌ እኛ $100 ነው። ኮንፈርም እንለውና ኮንፈርም ትራንስፈር እንለዋለን ማለት ነው። አሁን መጣልን ማለት ነው። ቦሮ ማድረግ እንችላለን። አሁን እዚህ ጋር ቦሮ ብነካ ምን ያህል ለምሳሌ መበደር እንፈልገው USDT ነው ልበል። USDT ያስገባለሁ። ኦኬ ስለዚህ ማክሲመም አማውንት መበደር የምችለው $200 ነው። ስለዚህ እዚች ጋር ማንበብ ያለባችሁ ኪ የሆኑ ነገሮች አሉ፣ እቺኛዋን ማለት ነው። ስለዚህ ይሄ ምንድነው? በአንድ ሰዓት ውስጥ ያለውን ኢንትረስት ነው የሚነግረን። በአንድ ሰዓት ውስጥ ይቆጥራል። ስለዚህ በአንድ ሰዓት ውስጥ ለባይናንስ የምንከፍለው ኢንትረስት ይሄን ያህል ፐርሰንቴጅ ነው ማለት ነው። ኦኬ ይሄንን ካደረግን በኋላ ለምሳሌ ኮንፈርም አልነው። ስለዚህ ቦሮ ሰክሰስፉል አለን ማለት ነው።
አሁን መጀመሪያ የነበረን ምን ያህል ነበር? $100 ነበረ አይደለ? ከዛን ግን ስንት ተበደርን? 200 ተበደርን። ስለዚህ አሁን ስንት አለን ማለት ነው? ኦልሞስት 300 አለን ማለት ነው። 200 ከማን የተበደርነው? ከባይናንስ። ነገር ግን ከተበደርን በኋላ እኛ ለምሳሌ መግዛት ፈለግን እንበል። መግዛት የፈለግነው ሌትስ ሴይ ሺባ ኢኑ ነው እንበልና ይሄውና አሁን እዚህ ጋር ማወቅ የሚጠበቅባችሁ ነገር ምንድነው? ከታች ያለችዋን ነገር ይዋት። አሁን እኛ እዚህ ውስጥ ያስገባነው ስንት ነው? $100 ብቻ ነው። ነገር ግን በስንት ትሬድ ማድረግ እንችላለን? እስከ $300። ምክንያቱም $200 ከማ ተበድረናል? ከባይናንስ ተበድረናል ማለት ነው። ኦኬ አሁን እዚህ ጋር ስገዛ የሚገዛልኝ የ300 ያህል የሚያወጣ ሺባ ኢኑ ነው ማለት ነው የሚገዛልኝ። ኦኬ አሁን እዚህ ጋር ባይ ብዬው ላሳያችሁ። አሁን እዚህ ጋር ስገዛ ለምሳሌ በ100% ከገዛሁት ባይ ብለው የ$300 ነው የሚያሳየኝ ማለት ነው። ኦኬ አሁን ይሄንን አትርፌ ለባይናንስ መመለስ አለብኝ ብድሩን ማለት ነው። አሁን ከተመለሳችሁ ዋሌታችሁ ላይ ገብታችሁ ማርጂን ላይ ብትመለሱ እዚህ ጋር ምን ነገር ታያላችሁ? እዚህ ጋር ምን ይታያል? ቦሮ፣ ሪፔይ እና ትራንስፈር። ኦኬ አሁን ከማርጂናችን ወደ ሌላ ቦታ ማውጣት ከፈለግን ትራንስፈር እንለዋለን ወደ ስፖት ወይም ወደ ፊቸርስ ለመቀየር። ካልሆነ ደግሞ ሪፔይ ማድረግ አለብን ማለት ነው። አሁን ይሄኛው ለምሳሌ ነው እንትን ያልኳችሁ። ስለዚህ ሪፔይ እንለዋለን። ሪፔይ ስንል ይሄው USDT ነው የተበደርነው አይደል? USDT ብለን እናስገባለን። ይሄው የተበደርነው ያህል አማውንት ይሄው ማክሲመም የተበደርነውን ሙሉ ኮንፈርም እንለዋለን። በቃ አፕሩቭድ ይለናል። አሁን አካውንታችን ወደ ምን ተመለሰ? ወደ $100 ተመለሰ ማለት ነው። አሁን ይሄ አይነት ትሬዲንግ ማርጂን ትሬዲንግ እንለዋለን። ከስፖቱ ላይ ነው የምንገዛው፣ ነገር ግን ባይናንስ የተወሰነ አበድሮናል ማለት ነው። ሌላኛው ደግሞ ፊቸርስ የምንለው ነው። አሁን ፊቸርስ ላይ ኦሬዲ እኔ አስገብቼበታለሁ ወደ $100 የሚሆነው። ካላስገባችሁበት ግን ሲሚላር ነው። ከስፖታችሁ ላይ ትራንስፈር ብላችሁ ይሄ ፈንዲንግ የሚለውን ብቻ ምን ማለት ነው ወደ ፊቸርስ ኮይን ኤም የሚለውን ሳይሆን USD ፊቸርስ። ምክንያቱም በUSDT ነው ትሬድ የምታደርጉት። ከዛን የምታስተላልፉትን USDT ትላላችሁ። እዚህ ጋር ማስገባት መላክ የምትፈልጉትን ለምሳሌነት እኔ 50 ልላክና ላሳያችሁ። ኮንፈርም እንለዋለን። አሁን 100 ነበረ የኔ ፊቸርስ አካውንቴ። ስንት ሆነ? አሁን እዚህ ጋር 150 ይሆናል ማለት ነው። አሁን በዚህ 150 ትሬድ ማድረግ እችላለሁ። አሁን ትሬድ ለማድረግ ማርኬት ውስጥ የሚለው እገባና ወደ ፊቸርስ እገባለሁ ማለት ነው። እቺኛዋ ፊቸርስ የምትሏን ነካለው ማለት ነው። ኦኬ እሷን ስነካ ወደዚህ ይወስደኛል። ለምሳሌ እኔ ለምሳሌ ሶላና ትሬድ ማድረግ ፈለኩኝ። የሶላናን ኮንትራክት ነው ትሬድ ማድረገው። ለምሳሌ ቻርቱን አየሁትኝና እዚህ ጋር ሾርት መግባት ፈለኩኝ። እዚህ ጋር የመጀመሪያችሁ ከሆነ ባይናንስ ላይ ይሄ ሜሴጅ ነው የሚያመጣላችሁ። ስለዚህ ባይናንስ ዌብሳይቱ ላይ ሄዳችሁ ኩዊዝ ምናምን ያው ጀስት ጀማሪ ስትሆኑ ራንደምሊ ፊቸርስ መግባት ስለሌለባችሁ የሚጠይቃችሁ ጥያቄዎች አሉ። እነሱን እንትን ማለት አለባችሁ። አሁን ይሄንን ስታርት ናው ብላችሁ ብትገቡት ወደ ባይናንስ እንትን ይወስደናል። እዚህ ጋር ስታርት ኩዊዝ ብላችሁ ስለ ባይናንስ የተለያዩ ፊቸሮች አሉ። እነዚህን ጥያቄዎች ሞልታችሁ መመለስ ይኖርባችኋል ማለት ነው። እነዛን መልሶች ካስገባም በኋላ ወደዚህ ይመልሰናል ማለት ነው። አሁን እዚህ ጋር እናንተ ማድረግ የሚጠበቅባችሁ ነገሮች አሉ። የመጀመሪያው ነገር ምንድነው? ለምሳሌ ክሮስ የምትሏን ነገር ወደ አይሶሌትድ መቀየር ይኖርባችኋል ማለት ነው። ኦኬ ወደ አይሶሌትድ ብላችሁ ኮንፈርም ማድረግ አለባችሁ። ሌቨሬጃችሁን እዚህ ጋር ማስተካከል ትችላላችሁ። ከፈለጋችሁ እስከ 50 ድረስ ማባዛት ትችላላችሁ። ግን እኛ ጋር ለምሳሌ ዝም ብለን በ10 እንግባና ለምሳሌ ስለሆነ አሳያችኋለሁ። ኦኬ እዚህ ጋር እንግባና አሁን እዚህ ጋር እኔ ሾርት ማድረግ ኦር ደግሞ ላይክ ሲወርድ ነው ማትረፍ የፈለኩት። ስለዚህ እኔ ማርኬት ብዬ ወዲያውኑ እንዲገዛልኝ ነው የምፈልገው። እንደዚህ እናርጋትና $10 ሾርት ፖዚሽን እንውሰድ። አሁን እዚህ ጋር ሾርት ገባን ማለት ነው። አሁን ሰክሰስ አለ። እዚህ ጋር ፖዚሽን የምትለዋ ስንነካ ያለንን ፖዚሽን እዚህ ጋር ያመጣልናል ማለት ነው። አሁን እዚህ ጋር ያለውን ነገር እስቲ በዲቴል እንያቸው። ኦኬ እዚህ ጋር ስገቡ እዚህ ጋር የምታዩት በዩኤስዲቲ ምን ያህል ፕሮፊት እንዳገኛችሁ ነው። እቺኛዋ ደግሞ በፐርሰንቴጅ ምን ያህል እንደጨመረላችሁ ነው ማለት ነው። ኦኬ አሁን እኔ የተጠቀምኩት ማርጂን
ይሄኛው ማለት ነው አማውንቱ ነው ለዚህ ኮንትራት የከፈልኩት $9.9 አካባቢ ነው USDT ማለት ነው ነገር ግን ያስኩት ሳይዙ ምን ያህል ነው ወደ 98.9 የሚሆን ያህል የሚያወጣ ፖዚሽን ነው ያስኩት ማለት ነው ኦኬ አሁን እዚህ ጋር ደግሞ ኢንትሪ ፕራይስ አለ እኔ ገባውበት ፕራይስ ምን ያህል አካባቢ ላይ ነው የሚለው ነገር እና ደግሞ እዚህ ጋር ደግሞ ማርኬት ፕራይስ የሚለው ደግሞ አሁን ያለበት ዋጋው ምኑ ጋር ነው የሚለው ነው አሁን እዚህ ጋር ደግሞ ያለችው ሊኩዊዴሽን ፕራይስ ትባላለች እቺ ሊክ ዶት ፕራይስ የምትለው ይሄ ሊኩዊዴሽን ፕራይስ ማለት ደግሞ ምን ማለት ነው ይሄ አካውንት ወይም ይሄ ኮንትራት የሚያበቃበት ፕራይስ እዚህ ጋር ነው ከዚህ ፕራይስ በላይ አይታገሱኝም ማለት ነው ኦኬ እኔ እንዳልኩት ዋጋው ስላልሄደ የኔን ማርጂን ይወስዱና ኮንትራቱን ይዘጋሉ ማለት ነው ስምምነታችን ስለሆነ የተስማማውት ምንድነው $9 እስኪያልቅ ድረስ ይሄ ኮንትራት ወስዳለው ማለት ነው ኦኬ ሶ ሊኩዊዴት ካደረገኝ የኔ አማውንት ጠቅላላ ይጣፋል ማለት ነው ሶ አሁን ይሄንን ክሎዝ ማድረግ ፈለኩት ስለዚህ ክሎዝ ፖዚሽን ነው እምለው ሶ እዚህ ጋር ክሎዝ ሳደርገው ማርኬት ፕራይስ የሚሉ እነዚህ ዲቴይል ነገሮች በሌላም ቱቶሪያል ሰራላችኋለሁ ልዩነቱን ለማወቅ ኦኬ ሶ አሁን ማርኬት የሚለውን ልምረጥ ቶሎ ነው መውጣት የፈለኩት እዚህ ጋር ምን ያህሉን መሸጥ እንደምትፈልጉ በፐርሰንቴጅ ማየት ትችላላችሁ ከታች እቺ ኤስቲሜትድ ፒኤንኤል የሚለውን ምን ያህል ፕሮፊት እንደምታገኙ ወይ ምን ያህል ሎስ እንደምታገኙ ነው የሚያሳያችሁ ማለት ነው ሶ አሁን እዚህ ጋር ኦልሞስት ዜሮ ነው ሶ ኮንፈርም ብየው እወጣለሁ ኦኬ ሶ ወጣኝ ኮንፈርም ብየው ማለት ነው አሁን ከዚህ ትሬድ ወጣኝ ማለት ነው አሁን እዚች ጋር ሂስትሪ የምትለዋን ነገር እቺኛዋን ማለት ነው ተጭነን ማየት እንችላለን ማለት ነው ትሬዳችንን ሶ ኦርደር ሂስትሪ ስንገባ ይሄውና ስለዚህ እዚች ጋር የምናየው ነገር ምንድነው ሶላና ነው ትሬድ ያደረግነው ስለዚህ መጀመሪያ ሾርት ነው የገባ ነው እዚች ጋር ሾርት ሴሊንግ ማለት ምን እንደሆነ ካላወቃችሁ የቴሌግራም ቻናላችን ላይ በደንብ በዲቴል ምን ማለት እንደሆነ ዲስክራይብ አድርጌላችኋለሁ እዛ ላይ ገብታችሁ በደንብ እዩት ማለት ነው ሶ እቺኛዋ ደግሞ በቃ የወጣንበት ነው ስለዚህ ሾርት ከገባን የምንወጣበት ገዝተን ኦኬ ገዝተን ነው የምንወጣው ይሄ ኮንሰፕት ትንሽ አድቫንስ ሊሆን ይችላል ማወቅ ያለባችሁ ግን ይሄንን ነው ኮንትራት ነው የገዛችሁት ማለት ነው ሶ ይሄንን ይመስል ነበር አሁን ስፖት ማርጂን ፊውቸር ሲባል እንደበፊቱ አትደናገሩ ማለት ነው ዛሬ ያስኩላችሁ ይሄ ነበር በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ ሰላም